ታሪካችን የሚጀምረው አንድ ሰው አበባ ይዞ ፈገግ ባለ ፊት ወደ አንድ ቢስ ያመራ እንመለከቷለን። ነገር ግን ይህ ሰው እየተራመደ ያለ አንድ ገመድ በእግሩ በመጎተት ብዛት ያላቸው ቲማቲሞች ይወነጭፉበታል። ከዚያም በመቀጠል ብዛት ያለው ቢዮች እግሩ ላይ በመውደቅ ሰውየው ተንሸራቱ እንዲወርቅ ያደርጋል። በዚህም አላበቃም፣ አጣሪያው ላይ በቀለም የተሞሉ ፊኛዎች ሰውየው ላይ አንድ ባንድ ይወርዱበታል። ሰውየውም በቀለሞችና በቁሻሻ ይላወሳል። በኋላ ላይ ይህን ሁሉ ተንኮል እየሰሩ ያሉት እነዚህ ሁለት ልጆች እንደሆነ እንመለከታለን። ይህንንም የሚያደርጉት እናታቸው ከሌላ ሰው ጋር ግንኙነት እንዳይኖራት እናም ከቀድሞ አባታቸው ጋር ከእንደገና አንድ ላይ እንድትሆን ስለሚፈልጉ ነበር። እነዚህ ወንድምና እህት ወንድየው ኬቨን ሲባል ልጅቷ ደግሞ ሌንዚ ትባላለች። ሰውየውም በደረሰበት ከባድ ጉዳት ወደ በጣበት ይመለሳል። በቀጣዩ ትዕይንት ላይ አንድ ሊንከን የተባለ ውድ መኪና በደስታ ሲገዛ እንመለከታለን። ከዚያም ወደ ሱቅ ይመለሳል። ከዚያም በተፈጠሩት አንዳንድ ነገሮች ኒክ ልጆችን እንደሚጣላ እንረዳለን። ሱቅ እያለም አንዲት ቆንጆ ልጅ አትኩሮ ይመለከታታል። ነገር ግን ከደቂቃዎች በኋላ ልጆች እንዳሏት ይረዳና እየዘገነነው ወደ ሱቅ ይመለሳል። ልጆቹ ኬቨንና ሊንሲ ናቸው። ኒክ ማታ ላይ ዝናብ የዘነበ ወደ ቤቱ ሲመለስ ቀን ላይ የተመለከታት ሴት መኪና ተበላሽቶባት ይመለከታታል። እናም በዝናብ ስትደበደብም ያያታል። ሊያቆም ቢፈልግም ነገር ግን ልጆች እንዳሏት ሲያስታውስ እየፈጠነ ይሄዳል። ብዙም ሳይቆይ ተመልሶ ይሄዳል። በዚህም ምክንያት ቤቷ ይዟት ሊሄድ መኪና ውስጥ ትገባለች። የልጆቹ እናት ስም ሱዛን እንደምትባል እንሰማለን። ኒክም ወደ ቤቷ ሊያደርሳታል። ነገር ግን ልጆቹ እሱን በማየታቸው ደስተኛ አልነበሩም። ሱዛን መኪናዋ ስለተበላሽባት ጠዋት ጠዋት መጥቶ የሚሰሩበት ቦታ ተመሳሳይ ስለሆነ እግረ መንገዱን እንዲወስዳት ጠየቀችው። ኒክም ምንም ሳያንገራግር ይስማማል። በንጋታው ሱዛንን ያደርሳታል። ብዙ ቀናቶችም እንዲሁ ያመላልሳታል። አንድ ቀን ኒክ ከጓደኞቹ ጋር የቅርጫት ኳስ እየተጫወተ እያለ በሱዛን የማመላለስ ጉዳይ ምክንያት ጨዋታውን ለማቋረጥ ተገደደ። እየወጣ እያለም ጓደኞቹ እንዲተዋት ይመክሩታል። ምክንያቱም እሷ የምታየው እንደ ወንድሟ ስለሆነ ነው። ኒክም መቼም የእሷ ወንድም ሆኖ እንደማይቀር በቅርቡም ፍቅረኛዋ እንደሚያደርጋት ቃል በመግባት ይወጣል። በቀጣዩ ትዕይንት ላይ ሱዛን አየር መንገድ ላይ እናያታለን። የክሪስማስ በዓልም ደርሷል። በዓሉንም ከልጆቿ ጋር አንድ ላይ ለማክበር በካናዳ የሚገኝ አንድ ቦታ ይገናኛሉ። ነገር ግን ልጆቹን ይዞ የሚመጣው የሱዛን የቀድሞ ባል እሷ ጋር ቀድሞ ደውሎ ልጆቹን ይዞን ማምጣት እንደማይችል ያሳውቃታል። በዚህ ሰዓት ሱዛንም ወደ ቤት መመለስ እንዳለባት ትወስናለች። ነገር ግን ኒክ ያለችበት ቦታ ይዟት እንደሚመጣ ቃል በመግባት ሱዛን ወደ ካናዳ እንድትሄድ ያደርጋል። በመቀጠልም ወደ ሱዛን ቤት ይሄዳል። እዛም ኬቨንንና ሊንሲን ያገኛቸዋል። ከዚያም በተፈጠረው ክስተቶች ልጆቹ ጸባይ አስቸጋሪ እንደሆነ ይረዳል። የቤቱ ነዋሪ የሆነችው ሚስ ቦ ሁለቱ ልጆች ሕይወቱን እንደሚያመሳቃቅሉ ይነገረዋል። ወደ አየር ማረፊያም ጉዞዋቸውን ይጀምራሉ። እዛም ሲደርሱ ኬቨን የኒክን ቅንጡ መኪና ከአንድ የፓርኪንግ ፖል ጋር በማጋጨት በበሩ ላይ ከባድ ጉዳት ያደርስበታል። ኒክ በዚህ በጣም ይበሳጫል። ተናዶም ኬቨንን ያናግሯል። በዚህም ምክንያት ኬቨን ያለቅሳል። ነገር ግን በኋላ ላይ ኒክ በገንዘብ ይደልለውና ዝም ያስብለዋል። አየር ማረፊያ ቤት ውስጥም ይገባል። ፍተሻ ላይ ተሰልፉ እያሉ ሌዚ ለኬቨን ኒክ ቤታቸው እያሉ የሰጣቸውን ስጦታ እናም ስጦታ አደገኛ ስለት እንደሆነ ስለዚህም ይህንንም ስለት እቤት እንደማያስቀምጠው ተስፋ ስላደረገች ነገር ግን አሁን ከያዘው ወደ እስር ቤት ሊገባ እንደሚችል በመናገር አስፈራራችው። በዚህም ምክንያት ኬቨን ያንን አደገኛ ስጦታ የኒክ ኪስ ውስጥ ይከተዋል። በዛም ጊዜ ኒክ እየተፈተሸ ነበር። ኬቨን በተሳካ ሁኔታ ምንም ሳይገኝበት ያልፋል። ነገር ግን ኒክ ሲያልፍ መሳሪያው ድምፅ ያሰማል። ኒክ ምንም አይነት ነገር እንዳያላዝ ይናገራል። ነገር ግን ሲፈተሽ በኪሱ አደገኛው ስለት ኪስ ውስጥ ይያዛል። በዚህ ምክንያት ከአየር ማረፊያ ይባረራሉ። በውጤቱም ባቡር ጣቢያ ይሄዳሉ። ባቡሩን ለመሳፈር ጥቂት ሲቀራቸው ኬቨን ሽንቴ መጣ እያለ ይጮኋል። በዚህም ምክንያት ጊዜያቸው እየሄደ ይመጣል። ከዛም ባቡሩ ጋር ተጠግቶ እያሉ ኬቨን ማሰሪያ የተፈታ ይላል። በዚህ ምክንያት ይረፍድባቸዋል። እንደምንም አድርጎ መግባት ቻሉ። ኒክም ሻንጣቸውን እያስገባ ያለ እነሱ የኬቨን የአሻንጉሊት መጫወጫ ውጭ ወርቆ ስለነበር እሱን ለመውሰድ ሲወርዱ ኒክ ባቡር ሲገባ
ሁለቱም ልጆች ያጣቸዋል። ባቡሩ መንቀሳቀስ ይጀምራል። ባቡሩ ስትም የተሯሯጠ እንዲገቡ ይነግራቸዋል። ነገር ግን እነሱ ፈቃደኛ አልነበሩ። ኒክ በመጨረሻም ሻንጣቸውን ትቶ ከባቡሩ ዘሎ ይወርዳል። በባቡሩና ፕሌኑ ሜድ ስላልተሳካላቸው በመኪና ለመሄድ ይወሰናል። ልጆቹ ግን አልፈለጉም። እናትየዋም አስፈረቷታል። ነገር ግን ምንም አማራጭ ስላልነበራቸው በመኪናው ለመሄድ ይወስናሉ። ጉዞውም ይጀምራል። ኒክ ስለ መኪናው አንዳንድ ህጎች ማውጣት ይጀምራል። ከህግ ውስጥ አንዱም ጭስ የተከለከለ የሚል ነው። ሌንዚ መስታወሻውን አውጥታ ለመጻፍ ትሞክራለች። ከዛም ኒክ ማአት ህጎችን ይደረድራል። በጉዞም ላይ ያሉ እነ ኒክ አንድ የተጨናነቀ መኪና ውስጥ ይገባል። እዛም ቆሞ ያሉ ሌንዚ ለኒክ እናታቸው ፍቅረኛው ለማድረግ እያሰበ ከሆነ ጊዜውን እያባከነ እንደሆነና በቅርቡ እናታቸው ከአባታቸው ጋር እንደምትታረቅ ትነግረዋለች። ከዛም ጌም እየተጫወተ ወዳለው ወንድሟ ስትዞር ከእሱ ጋር መላፋት ትጀምራለች። ኒክም ለማስታረቅ ሲሞክር ሁለቱም ወደ እሱ ፊታቸውን በማዞር ምላሳቸውን ያወጡበታል። እሱም በተመሳሳይ ምላሱን ያወጣባቸዋል። በዚህም ዝም በማላታቸው ኬቨን ጁስ አውጥቶ መጠጣት ይጀምራል። ይህንንም በማድረጉ የኒክን ህግ ይጥሳል። ኒክ ከጌቨን ጋር ሲታገል የመኪናውን ጣራ ያበላሸዋል። በዚህም በጣም ይናደዳል። ከዛም የተጨናነቀው መኪና በመከፈቱ በፍጥነት መሄድ ቻሉ። በመንገዳቸው ላይም ሙዚቃቸውን እያዳመጡ መንገዳቸውን ይቀጥላሉ። ነገር ግን መሀል ላይ ኬቨን ሽንቱ እንደመጣ እና ባቡር ጣቢያ ላይ ያሉ ሳይሸና እስካሁኑ ድረስ እንደያዘው ይናገራል። ኒክም እስከ መዳረሻቸው ድረስ እንዲታገስ ይጠይቋል። ኒክም በፍጥነት በአቅራቢያቸው የሚገኘው ሱፐርማርኬት በመግባት እንዲሸና አደረገው። የተበላሸበትም የመኪናው ጣራ እያስተካከለ እያለ ጓደኛው ይደውልለታል። ኒንዚም ስልኩን እንድታነሳ ይጠይቃታል። እሷም ታነሰለታለች። ጓደኛውም የተናገረው ነገር ልጆቹን ያስቆጣቸዋል። ነገር ግን አውቀው ለሱ ጥሩ እንደሆኑ ያስመስላሉ። ከዛ ኬቨን ለመተንፈስ ይቸገራል። ኒንዚም መተንፈሻው ከመኪናው ጀርባ እንዳለ ለኒክ ተነግሮና በፍጥነት እንዲያመጣ ትነግሯለች። ኒክም በፍጥነት ከመኪናው ሲወር እና ኒንዚምን አጋጣሚ በመጠቀም በሩን ይቆልፉበታል። ኒክ እንዲከፍቱ ቢያዛቸውም እነሱ ግን ለመክፈት ፈቃደኛ አልሆኑ። እነሱም እናታቸውን ለጥቅም ሲል እየቀረባት እንዳለና ልክ እንደ ሌሎቹ ወንዶች ለውበቷ እንጂ ለፍቅር እንዳልቀረባት ይነግሩታል። በኋላ ሌዚም መኪናውን በማስነሳት ትነዳለች። በዚህ ምክንያት ኒክ ከባባድ ጉዳቶች ይደርሱበታል። ነገር ግን በመጨረሻ መኪና ውስጥ መግባት ቻለ። እነሱንም ስለፈጠሩት ችግር እየወቀሳቸው መንገዳቸውን ይቀጥላሉ። በዛ ሰዓት አንድ የመኪና ጭነት ሹፌሩ እየተመለከታችሁ እያለ ሌንዚም ትመለከተውና ይህ ሹፌር መጀመሪያ ላይ እነ ሌንዚ ኒክ ሲያሰቃዩት ተመልክቶ ነበር። ነገር ግን ሹፌሩ የተረዳው በተሳሳተ መንገድ ነበር። ሌንዚም እርዳን የሚል መልእክት ጽፋ በመስኮት በኩል ታሳየዋለች። እሱም የታገቱ መስሎት ጓደኛ የሆነውን ሌላኛውን የጭነት መኪና እንዲረዳው ይጠይቀዋል። ሁለቱም በመተባበር መኪናው መንገድ ይዘጉበታል። በመቀጠልም መኪናው እንዲያቆም ይነግሩታል። ኒክ ግን አልፈለገም። በዚህም መኪናው ለሁለት አጣብቀውት ኒክን ያሰቃዩታል። ኒክ ፍሬም በመያዝ ወደ ኋላ ሄድና መኪናው መቆጣጠር ያቅተውና ደን ውስጥ ይገባሉ። ከአንዳንድ ግጭቶች በኋላ መኪናዋ ትቆማለች። ማንም አልተጎዳም ነበር፣ ነገር ግን የኒክ ውዱ መኪና ከቁጥጥር ውጪ ተበላሽታለች። ከዚህ ከመኪናው በመውጣት እየጮኸ ያብዳል። ጉዞአቸውን ለመቀጠል ጎማስ መቀየር ስለሚያስፈልጋቸው አቅራቢያቸው የሚገኘውን ጋራጅ ቤት እየተንገዳገዱ ይሄዳሉ። እዛም ከመካኒኩ ጋር ሲጨቃጨቅ ልጆቹ ወደ አባታቸው ቤት የሚወስዳቸውን አርታ እየተመለከቱ ነው። ኒክ ወደ መኪናው ሲመለስ ልጆቹ የሉ፣ ወደ አባታቸው ጋር ሄደዋል። ይህንንም የሚያደርጉት በባቡር እየሄዱ ነው። ኒክ እነሱን ለማስቆም የተቻለውን ያደርጋል። ሌላ አማራጭም ተጠቅሞ በፈረስ እየጋለበ ይከተላቸዋል። ነገር ግን አልተሳካለትም። ወደ መኪናውም ሲመለስ የሄዱበት ያቀዱበት ቦታ ያገኘዋል። ይህ በእንዲህ እንዳለ እነ ሌንዚ አባታቸው ጋር ደርሰዋል። ነገር ግን እዛ ያዩት ነገር ልባቸውን ይሰብራል። አባታቸው ሌላ ሚስት በማግባት ሌላ ልጅ እንደወለደ ይመለከታሉ። ይህ ሲመለከቱ ኒክ ከጀርባቸው ይመጣል። ልጆቹ በጣም አዝነዋል። አባታቸውም ለእነሱ ግድ እንደሌለው ሲያውቁ ይህን ሁሉ ጊዜ አባታቸው እንዳይጠሉት ሹዛ ስደብቃቸው እንደነበር ይረዳሉ። ኒክም ልጆቹን ይዞ ይሄዳል። በዝምታም ተሞልተው ጸጥ ብሎ ይሄዳሉ። ኒክም ከዚህ ሀዘን ድባብ እንዲወጡ የተቻለው ሁሉ ያደርጋል። ነገር ግን እነሱ ከድብርታቸው መውጣት አልቻሉ። በኋላ ላይ ግን ስለተፈጠረው ነገር እንዳዘነ የእሱም አባት ልጅ እያለ ትቶት እንደሄደና እንደነሱ እንደነበረ ተናገረ።
ኒክም እነሱ ሳይሆን የተሸነፉት እሱ እንደሆነ እነሱ ጥሩ ልጆች እንደሆኑ እየተናገረ ያጽናናቸዋል። ማኪኖ ሲጋው ልጆቹ በብዙ ጥያቄ ያጫናንቁታል። ከጥያቄ ውስጥ አንዱ እስካው ለምን እንዳላገባ ይጠይቁታል። ኒክ ጥያቄውን ባይመልስም ዳሌንዚ ይመረዳት እንዳለባት ነገራት። ኒክና ኬቨን እየተጫወቱ ያለ ኬቨን ለመተንፈስ መቸገር ጀመረ። በዛም ጊዜ መተንፈሻውን በማውጣት ራሱን ያረጋጋል። በድንገት መተንፈሻው ኦክሲጅን ያልቃል። ከእንደገና መሞላት ነበረበት። ይህንን ለማድረግ እስከ መዳረሻቸው እንዲጠብቅ ኬንን ይጠይቋል። በፍጥነትም ወደ አንድ ፋርማሲ ይደርሳል። ነገር ግን እዛ ሲደርሱ ይዘጋል። ኒክ የልጁ መተንፈሻ እንዳለቀና መሞላት እንዳለበት ይናገራል። ፋርማሲስቱም በዓል ለማክበር ሊሄድ እንደሆነና ሌላ ቀን መልሶ እንዲመጡ ነገራቸው። ኒክም እንደተናደደ አርጎ ሊቱን በመለዋወጥ ፋርማሲስቱን ያስፈራራዋል። ፋርማሲስቱ በመፍራት ከዶክተሩ ጋር እንዲገናኝ ያደርጓል። ሰውየው ዲለን ይባላል። ያለበትን ቦታ ብዙ ልጆች እንዳሉ እናያለን። ኒክ ሲመለከት ደስታል። ከዛም አጠያይቆ ዲለንን አገኘው። እሱ እየጠየቀው ያለ እና ሌንዚ ኬክ በመብላት ተጣምደዋል። ዶክተሩ ኒክን ልጆቹን እንዲጠብቅ ነግሮት መተንፈሻው ሊሞላ ይሄዳል። ኬቨን ኬክ እየበላ ያለ አንድ ጉልበተኛ የሆነ ልጅ ጋር ተገናኘ። ያኔም ኒክ ፋርማሲስቱን ለማስፈራራት የተጠቀመውን የፊት ገጽታ ኬቨን በማድረግ ልጁን አስፈራርቶት ኬኩን ያስመልሳል። ልጆቹም ወደ ኒክ ይዞሩና ከእሱ ጋር መላፋት ይጀምራሉ። በዚህ ጊዜ ሌንዚ ልጆቹ ወደ ራሳቸው እንዲመለሱ እና ኒክን እንዲተዉት መስፈን ትጀምራለች። በዚህም የኒክንም የሌላውን ሰው ትኩረት በመሳብ ዛና ታደርጋቸዋለች። ዶክተሩን በመምጣት የኬቨንን መተንፈሻ ሞልቶ ያመጣለታል። ሶስቱም ወደ መኪናቸው ይመለሱና ኒክ እንደምትዘፈን እንደማያውቅና ለምን ከዚህ በፊት እንዳዘፈነች ይጠይቃታል። ሌንዚም ከዚህ በፊት ጠላት እንደነበሩ ታስታውሰዋለች። ከዛ በኋላ ኬቨን በድንገት ሆዱ ላይ ጥሩ ስሜት እየተሰማው እንዳልሆነ እና የሚጠጣ ነገር ይዞ ከሆነ ኒክን ይጠይቀዋል። ኒክም አንድ ለስላሳ መጠጥ አውጥቶ ይሰጠዋል። በዚህ ጊዜ ኬቨን በፊት ለፊቱ መስታወቱ ላይ በማስመለስ ኒክ ማየት እንዳይችልና መኪና ወደ አንድ ደን እንዲገባ አደረገ። መኪናውንም ካቆሙ በኋላ ሽታው በጣም ስለሚያስጠላ እያጸዱት ነው። እያጸዱም እያለ ሱዛን ትደውልለታለች እና መኪናውን አቁሞ እያጸዳ እንደሆነ ሌንዚ ስትናገር ትሰማለች። በዚህ ጊዜ ሱዛን ነገሩን በሌላ መንገድ በመውሰድ ልጆቹ ያንቅንጡ መኪናውን እያጸዳቸው እንደሆነ በመረዳት ከጥቂት ደቂቃ በኋላ ካልደረሱ ፖሊስ ጋር እንደምትደውል ትናገራለች። በድንገትም አንድ ተኩላ ይመጣና እነ ኒክን ያጠቃቸዋል። በዚህም ውስብግብ የመኪና ቁልፉ ይጠፋባቸዋል። በዚህም ከኤሌክትሪክ ጉጓ በማያያዝ መኪናውን ለማስነሳት ይሞክራል። በዚህም ላይተሩ ሳያጠፋው የመኪናው መቀመጫ ላይ በማድረግ መኪናው በእሳት ይቀጣጠላል። ከዚያም ይፈነዳል። ኒክ መኪናው ከገዛ ሁለት ሳምንት ውስጥ በእነዚህ ሁለት ልጆች ምክንያት መኪናውን ያጣል። ስለ ጉዳዩም ልጆቹን መውቀስ ይጀምራል። ሌንዚና ኬቨንም ያለቅሳል። በዚህ ምክንያት ቁጭ አድርጓቸው እንደዛ የተናገረው ተበሳጭቶ ስለነበረ እንደሆነና ከእነሱ አንጻር አዲሱ ቅንጡ መኪናው ምንም እንዳልሆነ ይነግራቸዋል። እናም እናታቸው ወደ ፖሊስ ከመደወላ በፊት መድረስ እንዳለባቸው በመናገር መኪና ፍለጋ አስፋልት ይወጣሉ። አንድ ጭነት መኪናም ያቆምላቸዋል። የመኪናው ሹፌርም ከዚህ በፊት ኒክን የገጨው መኪና ነበር። ከዛ ሹፌሩ ልጆቹን ይዞ ኒክን ጥሎት ይሄዳል። በዚህም ኒክ አንድ መኪና በማስቆም ሰውየውን ከጀርባ ማሳደድ ጀመረ። በመጨረሻም ልጆቹ ሹፌሩን በመቀጥቀጥ መኪናው ማስቆም ቻሉ። ከዛ ወደ እናታቸው በፍጥነት መሮጥ ይጀምራሉ። እየሄዱ እያለ ኬቨን በሰውየው ይያዛል። ይህኔ ኬቨንም ሌንዚ ራሷ እንድታድን እንድትሄድ ይነግራታል። በመቀጠል ኒክ ከጀርባ በመምጣት በቀጥታ እየታየ ባለ ፕሮግራም ላይ ከሰውየው ጋር ይደባደባል። ሌንዚ ስለ ጉዳዩ እናቷ ስታስረዳ ከጀርባዋ የኒክ ድብድብ በቀጥታ ሲተላለፍ ሌንዚ ታያለች። ሱዛንም ስትመለከት በጩኸት ወደ ውጭ ትወጣለች። በድብድቡም ኬቨን ለመተንፈስ ተቸግሮ ነበር፣ እናም ይወርቃል። በዚህ ጊዜ ኒክ እየሮጠ በመሄድ ለኬቨን መተንፈሻው ሰጠው። ከጥቂት ደቂቃዎች በኋላ ይነቃል፣ እናቱም ትደርሳለች። እናም ስለደረሰው ነገር ሁሉ ኒክን ተጠያቂ ታደርገዋለች እና በውሳኔው እንደምትቆጭ ተነግሯለች። ልጆቹ መናገር የፈለጉት ነገር ቢኖርም እናታቸው እንዲናገሩ ፋታ አልሰጣቻቸውም። ፖሊሶችም ኒክን ይዘውት ይሄዳሉ። ከጥቂት ደቂቃ በኋላ ከፖሊስ ጣቢያ ይወጣል። ሰውየውም ይቅርታ በመጠየቅ ይስማማሉ።
ቁጭ ብሎ ልጆቹ ጋር ያሳለፈውን ጊዜ እያሰበ ከዛ ሱዛን ማናገር እንዳለበት ይወስናል። ወደ ክፍላቸው ሄዶ በሩን ያንኳኳል። ኒክም ለመጨረሻ ጊዜ ልጆቹን እንዲያይ እንዲፈቀድለት ይጠይቃታል። እሷም እንገራግራ ትፈቅድለታለች። ልጆቹ እሱን በማያታቸው በጣም ተደስተዋል። በኋላ ላይ ቁጭ ብለው ስለተፈጠረው ነገር ያወራሉ እና ከዚህ በኋላ ላይገናኙ ስለሚችሉ የአንገት ጌጥ እንደ ማስታወሻ ይሰጣቸዋል። ከዛ ክፍሉን ለቆ ይወጣል። ሊወጣ ያለም ሱዛን ከጓደኛ በላይ ከሱ ጋር መሆን እንደምትፈልግ በመናገር ፍቅረኛው ትሆናለች። ልጆቹም በዚህ በጣም በመደሰት እየዘለሉ ቤቱን እየቀወጡት ይደሰታሉ። ፊልሙ እዚሁ ላይ ተጠናቀቀ። ቤተሰቦች ፊልሙን ያያችሁት ዲስ ነሽ ወይ ዳር ሰላም ታየ ታየ ሁሉም ታየ እንዳንቻለ ከየታለ ገባው ገባው ታያስኩልሽ ከማይለቀው ገዳይ ፍጥርሽ እማኝለ ወይም ዳኛ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ